ሰላም እንዴት ናችሁ? ሩቃና ሄላና እኔ ፎቶግራፊ እና ቪዲዮግራፊ ላይ ነው እየሰራሁ። ሄላ ደግሞ እኔ ፎቶግራፈር እና ሳሊ ነኝ። ሶ ዛሬ ሎክስ ስቱዲዮ እንገኛለን። ሎክስ ምንድን ነው? ሎክስ ስሙ ምህጻረ ቃል ነው። ሲተነተን ላይፍ ኦፍ ክሪኤቲቭ ሶሳይቲ ነው። ሎክስም የተዘጋጀበት ምክንያት የተለያዩ የስነ ጥበብ ባለሙያዎች የህይወት ተሞክሯቸውን እና የስራ ልምዳቸውን እንዲያካፍሉ ነው። በጣም የተለያየ ሙያ ላይ ያሉ የስነ ጥበብ ባለሙያዎችን እዚህ መድረክ ላይ ለማሳተፍ እንሞክራለን። ብዙ የስነ ጥበብ ባለሙያዎች አሉ። ለምሳሌ ሰዓሊያን፣ ፎቶግራፈርስ፣ ምግብ ባለሙያዎች፣ ሼፍስ፣ ፋሽን ዲዛይንም ላይ ያሉ፣ ሲኒማ ውስጥ በአጠቃላይ ያሉ በሆል ቲም፣ እንዲሁም ሜካፕ አርቲስቶችን ብዙ አሉ እና እነዚህ ሰዎች ስራቸው ምን ይመስላል የሚለውንም እንዲሁም ከስራው አንድ ስራ ነው ጋር ከስራው በስተጀርባ ስማናለ የሚለው የምናውቅበት መድረክ ይሆናል። እናም ከነሱ የህይወት ጉዞ ውስጥ የምንማረው ብዙ ነገር አለ። በተመሳሳይ ሙያ ላይ ያላችሁ እና ጅማሬ ላይ ያላችሁ በጣም ጠቃሚ መረጃ የምታገኙ ይመስለናል። ቢኮዝ የመጀመሪያውን መንገድ ማወቅ አንድ ስቴፕ መሄድ ነው በሙያ ውስጥ እና ኢንጆይ እንደምታደርጉት ተስፋ እናደርጋለን። ዋናው ዓላማ ይሄ ነው። የሎክስ ያ በጣም አሪፍ አሪፍ ጸደይ እንግዶች ይዘንላችኋል። አንደኛዋና የተከበረችው እንግዳችን የመጀመሪያ እንግዳችን ይህን ልብስ ያለበሰች ናት። ፋሽን ዲዛይነር ዊሚስ ዲዛይን ይባላል ስሟ እና የእሷን እንዴት አበሻ ልብስ ላይ ኤክስፕሎር እንደምታደርግ እና በአጠቃላይ ያላትን የህይወት ተሞክሮ ታካፍለን ይሆናል። እና ሁሉንም እንደዚሁ በተለያየ ስነ ጥበብ ሙያ ውስጥ ያሉ ሰዎች ይህን መድረክ ክፍት አድርገናል። እንደምትማሩበት ተስፋ እናደርጋለን። እናመሰግናለን። ያው የምንለቀው በሳምንት አንድ በየቅዳሜው ብለናል። ተስፋ እናደርጋለን። አይ እናደርጋለን። እና እናመሰግናለን። ኔክስት ዊክ ጠብቁ። ያበደ ኤፒሶድ ይዘንላችሁ እንመጣለን። በተቻለ መቀን ምን ብያለሁ?